ዛሬ ያዘጋጀነው ወርክሾፕ ዋና አላማው ገቢዎች መስሪያ ቤትን የአማራ ክልል ገቢዎችን ሪፎርም ወይም ለውጥ እንዲያመጣ በገቢ አሰባሰብ ወረቀት ለውጥ እንዲያመጣ የአምስት ዓመት የፍኖተ ካርታ አስቀይተን ነው የቀረብነው ለውይይት። እንግዲህ ፍኖተ ካርታው ገቢዎች መስሪያ ቤት አሁን ምን ቆመና ላይ ያለ፣ ከዛ ደግሞ ወዴት መሄድ አለበት፣ የክልሉን በጀት በመሸፈን ረገድ የሚል ሮድ ማፕ ሰርተናል። ያን ሮድ ማፕ ስንሰራ እንግዲህ የተጠቀመው የስትራቴጂ አናሊሲስ በቃ ጠቅላላ ስትራቴጂ እንዴት ይተነተናል፣ ስትራቴጂ እንዴት ይወጣል ከሚለው ተነስተን ነው ፕሮግራምና ፕሮጀክቶችን የቀረጽነው። ከዚህ መድረክ እንግዲህ የምንጠብቀው የተለያዩ ፓርቲሲፓንቶች ተሳታፊዎች ስላሉ ይህንን ዶክመንት የበለጠ አዳብረን ከዛ እነዚህ የታቀዱ ፕሮጀክቶች እና ፕሮግራሞች የመንግስትን የክልሉ መንግስት ድጋፍ አግኝተው በቂ በጀትም ተመደቦላቸው አጋር አካላትም ዩኒቨርሲቲዎችም ሌሎች ተቋማትም ተሳትፈውበት ወደ ምድር እንዲተገበር በአጭር ጊዜ እና የገቢ መስሪያ ቤቱ እንዲቀየር ነው። የገቢ መስሪያ ቤቱ ካልተቀየረ አጠቃላይ የክልሉ መንግስት በፋይናንስ ረገድ ህብረተሰቡ የሚጠይቀውን የልማት ጥያቄ ማሳካት በጣም አይቻልም እና በጣም ቁልፍ መስሪያ ቤት ነው ገቢዎች የሚባል መስሪያ ቤት። ያው የመንግስት ትኩረት ጥሩ ነው እስካሁን ያለው፣ ግን ከዚህም በላይ ትኩረት መሰጠት አለበት። በራሳችን ገቢ መቆም ካልቻል አሁን የምታየውን ዓለም አቀፍ ጫና ብዙ ነገሩን መቋቋም አንችልም። ብዙ ጊዜ አገሮች ጠንካራ የሚሆኑት በራሳቸው መቆም ሲችሉ ነው እና በእርግጠኝነት ከዚህ መድረክ የተሻለ ፊድባክ አግኝተን ይህን ዶክመንት የበለጠ አዳብረን ወደ ትግበራ እንገባለን ብለን እናስባለን። ተቋሞች ብዙ ጊዜ ራሳቸውን ሲገመግሙ ተመሳሳይ እነዚህ ሊሾች ያነሳሉ። ግን አሁን የኛ ቤዚካሊ አዲስ ነገር ብዙም የለውም። ተቋሙ ያዘጋጀውን የ10 ዓመት ስትራቴጂክ እቅድ መነሻ አድርገን ነው ኢቭን የፍኖተ ካርታ ያዘጋጀ ነው። ግን ምንድን ነው ብዙ ጊዜ ለውጦች ከውጭ ያለ ኮንሰልታንት ሲጀምራቸው እና ውስጥ ያለ ሰው ሲጀምራቸው የተለያየ ኤፌክት እንደሌላቸው፣ በተለይ አሁን እኛ እንደ አካደሚክ ኮሚኒቲ ከዩኒቨርሲቲ እንደመጣን ሰዎች አንደኛ ገለልተኛውን ነው ሀሳብ የምንሰጠው፣ ሁለተኛ በዛ ኤሪያ የተሻለ እውቀት አለን እና የምንናገረው ነገር የመሰማት እድሉ ከፍተኛ ነው። ክልሉም የዚህን አይነት ኮሚትመንት ያሳያል። ይህን የሚያሳየው ኢቭን የክልሉ ርዕሰ መስተዳድር መጥተው ጉባኤውን ከፍተውታል። እንግዲህ የምንጠብቀው እንደ ገለልተኛ አማካሪ ሆነን ስለምናማክር እነዚህ የሚባሉ ተመሳሳይ ነጥቦች ወደ መሬት ይወርዳሉ፣ ከወሬ የዘለለ ለውጥ ይመጣል ብለን እናስባለን እንጂ እነዚህ ነገሮች አልተሞከሩም ለማለት አይደለም። እኛ አዲስም ነገር ያን ያክል አምጥተናል ማለት አንችልም፣ ግን መጥቀስ ይችላል። ለምሳሌ አሁን ስትራቴጂ ላይ የተወሰኑ ለውጦችን ለምሳሌ አመላክተናል። ለምሳሌ ሀሌታ ዋና ለሚባለው የግብር ከፋይ የሚስተናገድበት ፕላትፎርም መቀየር አለበት ኮምፕሊትሊ። ልክ አሁን አንድ በጣም ሀብታም ሰው ባንክ ሲሄድ የሚጠብቀው መስተንግዶና አይነት ነገር፣ ለምሳሌ ለብቻው ኦፊስ ይኖረዋል፣ አቀባበሉ ልዩ ነው፣ ሁሉ ጥያቄው አድሬስ ይደረጋል። ሀሌታ ዋና ላይ በተለይ ከፍተኛ ግብር የመክፈል አቅም ያላቸው ሰዎች የተለየ መስተንግዶ መኖር አለበት። በጣም ሀመር ውሃ የሚባለው አካባቢ ላይ ግን ከድሮ ብዙ የተለየ አሰራር ሊኖረው አይችልም። ሌላው ደግሞ የኮርፖሬት ስትራቴጂ ላይ የድርጅቱ መከተል ያለባቸው ለምሳሌ በገቢ በዚህ በታክስ ብቻ ላይ አለመንጠልጠል የሚለውን ሀሳብ አንስተናል። ሌላው ስትራቴጂካል አሊያንስ አሁን ገቢዎች ከብዙ ተቋማት ጋር በጋራ ነው የሚሰራው። የሌሎች ተቋማት እገዛ ከሌለ ገቢ ብቻውን ምንም ነገር ሊሰበስብ አይችልም እና እዛ ላይም ከዩኒቨርሲቲዎች፣ ከፖለቲካው፣ ከኢኮኖሚ ተቋማት፣ የክልሉ የተለያዩ ቢሮዎች ጋር፣ ከጸረ ሙስና ጋር፣ ከባንኮች ጋር ኢንተግሬትድ ሆኖ መስራት አለበት። ሌላው ፕሮባብሊ ያመጣነው አዲስ ሀሳብ ዲጂታላይዜሽን ነው። አይቲ በአይቲ መደገፍ አለበት። ይሄ በሙሉ አሰራሩ አሁን እስቲ አማራ ክልል ገቢዎች ቢሮ ሂጅና ለምሳሌ የባህር ዳር ግብር ከፋዮች የሚባለውን ክፍል ይው፣ በቃ የድሮ ፋይል ምናምን ክላሰር ምናምን ነው የምታየው እና የአንድን ሰው መረጃ ራሱን ለማግኘት በጣም ከባድ ነው። ዲጂታላይዝ ከተደረገ ግን የአንድን ሰው የፕሮፋይል ምንድን ነው የሚሰራው፣ ካፒታሉ ስንት ነው፣ ትርፉ ስንት ነው፣ ሀብቱ ስንት ነው፣ ግብር ከፍሏል ወይ፣ ቅጣት አለበት ምናምን የሚለውን ነገር በቀላሉ በክሊክ ታገኘዋለች። እና ያው ቁልፍ ሪፎርሞቹን ሰጀስት አድርገናል። ኤክስተርናል ኮንሰልታንትን ፑሽ የምናደርገው ይሄ ነገር ተተግብሮ ገቢው መስሪያ ቤቱ እንዲያድግ ነው። ግን ዋናው የሚፈጸመው የድርጅቱ ኃላፊዎችና የክልሉ መንግስት ቁርጠኝነት። ብዙ ሪፎርሞች እዚህ ሀገር ላይ ተጀምረው ፌል የሚያደርጉት ለምንድን ነው ካልሽኝ የመሪዎች የቁርጠኝነት ማነስ ነው። መሪዎቹ ቁርጠኛ ካልሆኑ ታች ያለው ሰራተኛ ሊፈጽሙ አይችል።
ይሄን አውድትናት ያዘጋጀ ነው ያው ከባለ ድርሻ አካላት ከዩኒቨርሲቲዎች ከመሁራን ጋር በተለይ በክልሉ ገቢ አሰባሰብ ላይ የጋራ ግንዛቤ ለመፍጠርና በቀጣይ ስራዎቻችን ላይ ለመምከር ታስቦ የተዘጋጀ አውድትናት ነው። የተለመዱ ችግሮች ወጥተው ተንጸባርቀውበታል። ያው ግብር ለመክፈል ፍላጎት አለማሳየት፣ የግብር ሰብሳቢ ተቋሙ ያገልግሎት አሰጣጥ ችግር፣ የገቢ ቅዳችን አቅማችንን ወይም ፖቴንሻላችንን ያገናዘበ አለመሆን፣ በቴክኖሎጂ የተደገፈ አገልግሎት አለመስጠት የመሳሰሉት ችግሮች ናቸው የተነሱ። እኛም እነዚህን መጀመሪያ አፕሪሼት አድርገን አውቀናቸው ነው የተነሳል። ስለዚህ በእነዚህ ጉዳዮች ላይ የጋራ መግባባት መፍጠርና ቀጣይ እነዚህን በቀደም ተከተል መፍትሄ ለመስጠት ያሰበ አውደ ጥናት ነው ያካሄድ ነው። ስለዚህ ሁሉም በችግሮች ላይ ተገባብቷል። እነዚህን መፍትሄ ለመስጠትም እንደ ግለሰብም እንደ ተቋምም የየራሳቸውን ድርሻ ይወስዳሉ። ሰምታችኋል፣ ከተቋማት የመጡ በግላቸውም የራሳቸው የሆነ ስኪል ጥበቡ ያላቸው አካላት ራሳቸውን አደራጅተው የገቢ ተቋሙን ለማገዝ በማንኛውም መንገድ ዝግጁነታቸውን አሳይተዋል።